ይህ በአዲስ አበባ አዋሬ ተብሎ በሚጠራው አካባቢ የሚገኝ የመኖሪያ መንደር ነው። አብዛኛው የዚህ መንደር ነዋሪ ለበርካታ አመታት በስፍራው የቆዩበት፣ ትዳር መስርተው ልጆች ያፈሩበት፣ ከፊሎቹም በዚሁ አካባቢ ተወልደው የልጅነትና የወጣትነት እድሜያቸውን ያሳለፉበት ነው። የወረዳ 6 ነዋሪ ነኝ። እዚህ ተወልጄ ነው ያደኩት። ቤተሰቦቼ ሲሞቱ እዚሁ ወርሼ የምኖር። ዶሮ ማነቂያ ነበር የምኖረው። ባላገባሁ እዚሁ መጣሁ፣ ወለድኩ። 7 ልጆች አሉኝ፣ እግዚአብሔር ይመስገን። 4 ወንድ 3 ሴት። በጣም ብዙ አመት 76 ጀምሮ ከቤቱ አሮጌ ከመሆን በሰላም በጤና በፍቅር ነው እዛ አካባቢ የምንኖረው። እኔ እነዚህ ልጆች ሳሳድግ ጠላ ሽጬ ነው። ይሄ ቤት ያ አሮጌ ቤቱ ነው፣ ጠላ ተሽጦበት። ምንም ሽጠሽበት ምንም ሽጭበት፣ ባቄላ በቁልት ምናምን ሽጠን ተሯርጦ ነው የምንኖረው። ይሁን እንጂ ቤቶቹ ያረጁ ያፈጁ በመሆናቸው ለኑሮ የማይመቹ ነበሩ። በተለይም ክረምት በገባ ቁጥር የቤቶቹ አለመመቸት የከፋ ይሆን ነበር። የነበረው ህይወት የፈረሰ ቤት፣ ብርድ የሚገባ ሽንት ቤት በላያችን ላይ የሚሄድ የነበረ ነው። የቤቶቹ ሁኔታ እንግዲህ ከበፊት ከድሮ የነበረ ቆርቆሮ ነው፣ ያፈስ ነበር ቆርቆሮ። ብዙ ህብረተሰብ ነው የሚኖርበት። አሁን እናቶቻችን የሉም እውነት ለመናገር እና ቤቱ የተጎዳ ነበር። ቤቱ ሳይሆን ይኸውልሽ፣ አቅምሽ ምንም ብለሽ ቁምጥለሽ ለፍተሽም ደክመሽም ጣራውን ታድሻለሽ። ከወረዳ እያስፈቀረ ጣራውን አድሰን ነበር። የታደሰም አለ፣ ብዙ የተጎዳ ቤት ደግሞ በዛ በኩል ነበረ። እና እዚህ አካባቢ ትልቁ ጉዳት ምን ነበር መሰለሽ? ጎርፍ። ከጊዜ በኋላ መንገዱ ሲጣበቡ የሆነ አስፋልት ስታደስ አላውቅም። ጎርፍ ብዙ ጊዜ ያሰቃየናል። ሁልጊዜ ወረዳ ጸባያችን ያውቀዋል። እየሮጡ ይመጣሉ ይላሉ፣ ይሄን ስማችን። እና ጎርፍ በጣም ይገባ ነበር። ሽሮ በርበሬ ይደፋል፣ ልብስ ይበላሻል። ቆርቆሮ ያው ጭቃ ነው፣ ይፈርሳል። እንደገና ቀበሌ ሄዳለሁ፣ አመለክታለሁ፣ ልጆች ያድሳሉ። አንዱ ሲፈርስ ደግሞ አንዱ ተረኛ ስራ ሲገባ ያድሳል። እንጃ በቁጥር 6-7 ጊዜ ይሆናል ያደስኩት ቤቱ። ግድግዳ የለው፣ ምንም የለው። ጣራውን አካባቢ አዋቶ ጣራው ትንሽ እንደለበሰልኝ ገዳሞች ናቸው ጎረቤቶቼ። እንደዚህ አይነት እየደቀንኩ ነበር የምኖረው በሸራ። ሸራውም 2 ዓመት ሲሞላው ፀሐይ በዛበት ተቀዳደደ፣ ንፋስ በዛበት ተቀዳደደ። በጠቅላይ ሚኒስትር አብይ አህመድ አርአያነት በተጀመረው የአቅመ ደካሞችን ያረጁ ቤቶች የማደስ ተግባር በተለያዩ ሚኒስቴር መስሪያ ቤቶች፣ በባለሀብቶችና በጎ አድራጊ ግለሰቦች በአዲስ አበባ ብቻ ሳይወሰን በሌሎችም አካባቢዎች ተንሰራፍቷል። በርካቶችም ክረምት በመጣ ቁጥር ከነበረባቸው ሰቀቀን እፎይ ብለዋል። ከዋናው ተልእኮ ጎን ለጎን ድጋፍ ለሚሹ ወገኖች የቁሳቁስና የገንዘብ ድጋፍ በማድረግ የበጎ አድራጎት ስራዎችን በመከወን ማህበራዊ ኃላፊነቱን እየተወጣ የሚገኘው የገቢዎች ሚኒስቴር የአቅመ ደካሞችን አሮጌ ቤቶች የማደስ ሀሳብ በመጋራት እየተሳተፈ ይገኛል። ባሳለፍነው ወር መጨረሻም የእነዚህ በአዋሪ አካባቢ የሚኖሩ አቅመ ደካሞችን ቤት አሳድሶ ለነዋሪዎቹ አስረክበዋል። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን እና የብሔራዊ ሎተሪ አስተዳደር በጋራ በመሆን 102 ቤቶች እንዲገነቡ በጀት መድበናል። ይህ በመሆኑ መስሪያ ቤቱንም ምንም ያጎደለበት ነገር የለም። ነገር ግን ለ102 እናቶችና አባቶች ከነ ቤተሰቦቻቸው የሚሰጠው ጥቅም ለሁላችንም ግልጽ ነው። አብረን በመስራት እንዲህ አሻራችን ወገኖቻችን ጋር ጎላ ብሎ እንዲታይ በማድረግ በኩል ትልልቅ ሚና የተጫወታቸው የገቢዎች ሚኒስቴር እና የጉምሩክ ኮሚሽንን በአንድም በሁለትም በሶስትም እንደ አቅማችሁ የተሳተፋችሁ ከቤተ ክርስቲያን ከግለሰብ ጀምራችሁ በዚህ በጎ ፍቃድ ውስጥ የአቅማችሁን ሁሉ ወደኋላ ሳትሉ ትብብር ያደረጋችሁን በራሴና በከተማ አስተዳደር ስም ዝቅ ብዬ ላመሰግናችሁ እወዳለሁ። 2 ሞቶዎች አሉ። አንዱ የህዝብን ሀብት ለህዝብ ነው፣ ሁለተኛው ለወገን ደራሽ ወገን ነው በሚል ከመደበኛ ስራዎቻችን ጎን እነዚህ አቅደን መቶ ቤት ሰርተን ወይም 150 ቤት ሰርተን ወይም ከዛ በላይ ተሰርቶ ሲሰጥ ለአባወራዎቹ ከነ ቤተሰቦቻቸው ግን
ምን ያህል ችግር ሊፈታ እንደሚችል ያው ለሁላችንም ግልጽ ነው። ስለዚህ ተቋማት አሁን የጀመርን ተቋማት ቁጥሩን መጨመር አለብን። አንድ ሁለተኛ ስራውን ያልጀመሩ ተቋማት ብዙ ተቋማት ነው ያሉ በአገራችን፣ አንድም ሁለትም ሶስትም እንደያቅሙ መስራት ቢችል። ስለዚህ ምንም ያልጀመሩ ተቋማትም ወደ ስራ መግባት አለባቸው። የገቢዎች ሚኒስቴር በዚህ ተግባሩ የገንዘብ ድጋፍ በማድረግ ቤቶችን ሲያሳድስ፣ በሌላ መልኩ ለሌሎች የስራ እድል እንዲፈጠር ሆኗል። ለኛ በጣም እጅግ በጣም ትልቁ ስኬት ብለን እናስበው ትላንት ከጎዳና ላይ ያነሳናቸው ወገኖች እንዲቋቋሙበት ሆኗል። በጣም ትልቁ ሂደት ያ ነው። ሙያ ለምደውበታል። እንግዲህ በአባባል በአንድ ድንጋይ ሁለት ወፍ እንደሚባለው እነዚህ ልጆች የራሳቸውን ህይወት እንዲመሰሩበት ተደርጓል። የሴም ኢንካም እንዲያገኙበት አድርጓል። ሙያ ቀስመው የትላንት ተረጅ የነበሩ ሰዎች ዛሬ ረጅ ሆነ። ስለዚህ ገቢዎች ሚኒስትር በአንድ ነገር ብቻ አይደለም እዚህ ቦታ ላይ ያሳካው፣ በአንድ መንገድ የነዚህ የችግረኛ ወገኖቻችን እንዴት ጠግኗል፣ ከተማ መስተዳደሩን ደጉሟል፣ ወንድም ካሌድ ፋውንዴሽንም እንዲሰራ ደግሞ መንገድ እንድናገኝም ሆኖናል። ገቢ መሰብሰብ ብቻ የሚመስለው ሰው እንግዲህ በማህበራዊ ድጋፉ ላይ ያደረገው ነገር በተለይ በዚህ ደረጃ በጣም ትልቅ ነው። የመኖሪያ ቤታቸው የታደሰላቸው ወገኖችም በተደረገላቸው በጎ ተግባር የተሰማቸውን ስሜት ይገልጻሉ። ለውጡ እንግዲህ እንዴ ከጭቃ ወደ ቦሎኬት ነው ደስተኛ ነኝ። በበኩሌ በጣም ወድጃለሁ። እንዴ ከቤት ሌላ ምን አለ? ያንገ መግቢያ ኮሮ ትልቁ ነገር በቤተሰብ ተጠግቼ ኖርኩኝ። ወጣት ማከለ ይከረማሉ። ለምንድን ነው የማይጀመረ? ክረምትም ነበር ደግሞ አስቸጋሪ ነበር። በክረምት በዝናብ አይጣል አይድረስ ነው እና ትልቁ ነገር ወደ ቤታችን ተመልሰና እናመሰግናለን። የምና ጤና ይስጥልን። ይሰራልንም ያሰራልንንም። አሁን እግዚአብሔር ይመስገን ያው በመንግስትም እርዳታ በበጎ አድራጎትም እርዳታ እግዚአብሔር ይመስገን ይኸው ወንድም ካሊድ ሰርቶልናል። እንግዲህ እድሜና ጤና ይስጥልን። ኑርበት መጡ አዩት ይኸው እንደዚህ አይነት ደረጃ አየው ተመስገን። እየሰፋው እየደጎንኳት ምን እያልኩ አለው ልጅ የለኝ ምን የለኝ ብቻዬን ተቅድስ ጊዮርጊስ ተቅድስ ሚካኤል ተደጋፊዎች ጋር ውላችሁ ግቡልኝ አለው ተመስገን። አዎ ይሄን ያገዙት ገቢዎች መርቃለሁ ነው ይግቡልኝ። ይህንን ድጋፍ ይሄ ሁሉ ከቤት አልፎ ደጁ እስከሚያምር አጥሩ እስከሚያምር ድረስ አድርጎ እርዳታ አላደረገልን ገቢዎች ሚኒስትር በእውነት ከፍ ያለ ምስጋና አለኝ። በወረዳው አመራር የነበረ በወቅቱ አቶ አበባው ታች ላይ ብሎ ወንድም ካሊድን አግኝቶ አስተባብሮ ከነበረው ብር በላይ ጨምሮ ሰርቶልን ስላስረከቡን በጣም ደስ የሚል ነው። ደስ ብሎኛል። ገቢዎች ሚኒስቴርማ ጀማሪውና የቀደሰው ብሩን ሲሰጥ ያስረከቡን ቼኩን ያስረከቡን እነሱ እሱን አስረክበው እነሱ ደግሞ አሪያ ሆነው ዶክተር አብይን አሪያ ሆነው ሰጥተው እንዲሰራልን አደረጉ። ሁሉንም ወረድ እያለ ሁሉንም ቢያቸው ብዙ የተቸገሩ የደከሙ እናቶች ይኖራሉ፣ ማድረስ የማይችሉ ይኖራሉ፣ መተዳደሪያ የሌላቸው ይኖራሉ። ስለዚህ እንደዚህ እንደዚህ ወረድ እያለ ወንድም ካሊዴንም ቢሆን በጣም ብዙ አስተዋጽኦ ደክሟል፣ ሰርቷል። እድሜና ጤና ይስጠው። ዛሬ እነኚህ በብዙ ችግር ውስጥ እያለፉ ያሉ ወገኖቻችን እየተደረገላቸው ያለው ቸርነት ብቻ አድርገን ልንመለከተው አይገባም፣ ይገባቸዋል። በእርግጥ የሀገሪቱ ሀብት በባለ ሀብት አማካኝነት ተሰርቶ የተገኘ ቢሆን በመንግስት መስሪያ ቤት በተመደበ በጀት ይሆን ሌሎች በጎ ፈቃደኞች በመተባበር የሰሩት ስራ ቢሆን በአንድም በሁለትም እነኚህ ወገኖቻችን አስተዋጽኦ አድርገውበታል። የእነሱ ልፋት የእነሱ መብት ያለበት እንደሆነ ሁላችንም ልብ ልንለውም ይገባል። የገቢዎች ሚኒስቴር በቋሚነት ከሰራተኞች ደሞዝ በመቀነስ በኮንትሮባንድ ከሚያዙ ንብረቶችና ከበጀት በተለያየ ጊዜ ድጋፍ ለሚሹ ወገኖች ድጋፍ በማድረግ ኃላፊነቱን ይወጣል።
ጤና ይስጥልን ተመልካቾቻችን፣ ከራስ ለራስ የተሰኘ መርሃ ግብራችን ወደ እናንተ እየደረሰ ይገኛል። አሁን ደግሞ አንድ ለአንድ ወደ ተሰኘው መሰናዶ ነው የምናልፈው። በእለቱ የአንድ ለአንድ መሰናዶ አንድ እንግዳ ጋብዘን ከእርሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። እንግዳችን አቶ አክሊሉ መንግስቱ ይባላሉ። በገቢዎች ሚኒስቴር የስነ ምግባር መከታተያ ዳይሬክቶሬት ዳይሬክተር ናቸው። ቆይታችን የጋራ እንዲሆን እንጋብዛለን። አብራችሁን ቆዩ። በጣም እናመሰግናለን አቶ አክሊሉ። እኔም አመሰግናለሁ። መልካም። እንግዲህ በቆይታችን በዋነኝነት ሚኒስቴር መስሪያ ቤቱ በስነ ምግባር መከታተያ እና ተያያዥ ጉዳዮች ላይ ያሉትን ነገሮች ነው የምናነሳ የሚሆነው። ሚኒስቴር መስሪያ ቤቱ ስነ ምግባር የመከታተያ ስልቱ እንዴት ያለ ነው? ከዚህ ቀደም ባሏችሁ የስነ ምግባር መከታተሎች የታዩ ጥፋቶችን በምን መንገድ ገመገማችኋቸው? እንዴትስ እርማት ሰጣችሁ? እንደው ጠቅለል ባለመልኩ የስነ ምግባር ክትትላችሁ እንዴት ያለ ነው የሚለውን ነው የምናነሳው። እሺ፣ አመሰግናለሁ። በመጀመሪያ ደረጃ ያው ላነሳቸው ጥያቄዎች የመጀመሪያው በሚኒስቴር መስሪያ ቤቱ በመጀመሪያ ደረጃ ትኩረት የሚሰጠው የብልሹ ምግባርና ሙስና ተግባራትን አስቀድሞ መከላከል ነው። ይህን መከላከል ስንል የመጀመሪያው ተግባር የሚሰራው የሰራተኛውን የግንዛቤ ማሳደግ ነው። በተለይ ሙስናና ብልሹ ምግባር የሚያስከትሉት ጉዳቶች የከፋ መሆኑን ማሳየት ለሰራተኛው። ስለዚህ በሕግና ሕግ ብቻ ተከትሎ ተግባር የተሰጣቸውን ኃላፊነትና ተግባር እንዲያከናውኑ ስልጠናዎች፣ ተከታታይ ስልጠናዎች እንሰጣለን። ይህን ስልጠና በራስ አቅምም በተቋሙ አቅም ወይም በስነ ምግባር መከታተያ ክፍሉ ይሰጣል። በተጨማሪም የውጭ አካላትን በመጋበዝ ከተቋሙ ውጭ ያሉትን የተለያዩ የስልጠና ማዕከሎችን እየጋበዝ በዋናው መስሪያ ቤትም በቅርንጫፍ ቤቶችም ተከታታይ ስልጠና በየደረጃው ለሚገኝ አመራርና ሰራተኛ ይሰጣል እንሰጣለን። ከዚህ በተጨማሪም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንም አሁን የተለያዩ አደረጃጀቶችና ስራ ስርዓቶችን እየዘረጋ ነው። በፊትም ድጋፍ ያደርግልናል፣ በስልጠና መስጠትም በማሰጠትም ጭምር ማለት ነው። ከሰራተኛው በተጨማሪ ራሱ የስነ ምግባር መከታተያ ክፍሎችን አቅም እንዲጎለብት ተደጋጋሚ ድጋፍ እየተሰጠ ነው። በእነዚህ አኳኋን የመጀመሪያው ተግባር ግንዛቤ ማስረጽ ነው ማለት ነው። ይሄ በስፋት እየተከናወነ ነው። ሰራተኛውም ስልጠናዎችን በተከታታይነት ይወስዳል ማለት ነው። በሁለተኛ ደረጃ የምንወስደው የሙስና መከላከል የምንለው ነው። ሙስናን ለመከላከል ሁለት መሰረታዊ ነገሮች ነው የምንከተላቸው መንገዶች። አንደኛው አጠቃላይ በተቋሙ ውስጥ በዋናው መስሪያ ቤቱም በቅርንጫፍ ጽህፈት ቤቶችም ያሉ የአሰራር ስርዓቶች፣ የተዘረጉ ስርዓቶች አሉ። እነዛን ህግ መንግስት ያወጣቸውን ህጎች እና የአሰራር ስርዓቶች ተከትሎ እየሰሩ ነው ወይ የሚል ክሮስ ቼክ የማድረግ ተግባር እንሰራለን። በመረጃ የተመሰረተ የአሰራር ስርዓቶች ጥናቶች ናቸው የሚደረጉት። በነዛ ጥናቶች ላይ ይሄ አሰራር በአግባቡ እየተከናወነ አይደለም፣ ከተቀመጠው ስታንዳርድ ውጪ ነው እየተከናወነ ያለው በማወቅም ባለማወቅም ካለ ያን ሪዝን በትክክል ተለይቶ እነዛ ሪዝኖች ሪኮመንድ እየተደረጉ የስራ ክፍሎቹ ወደ መደበኛው አሰራር ወይም ደግሞ ወደ ትክክለኛው ስርዓት እንዲገቡ የማገዝ ተግባራት ይሰራል ማለት ነው። ጎላ ያለ ጉዳይ ከሆነ ወይም ደግሞ የህግ ጥሰቶች በመሰረታዊነት የተጻፉ የወንጀል ድርጊቶች ከሆኑ ደግሞ ለሚመለከታቸው ወንጀል ምርመራ አካል ወይም ደግሞ ለፌዴራል ፖሊስ ኮሚሽን በየደረጃውም ውክልና ያላቸው የክልል ፖሊሶችም ካሉ ቅርንጫፎቻችን በመላ ሀገሪቱ ስላሉ ለነዛ የማሳወቅ ተግባር እንሰራለን ማለት ነው። ሶስተኛው እና ዋነኛው ከግብር ከፋዮቻችን ከአስመጪዎች፣ እንደ ጉምሩክም ጉምሩክ የራሱ አደረጃጀት ቢኖረውም እንደ ጉምሩክም ተመሳሳይ ሞዳሊቲ የአደረጃጀት ሞዳሊቲ አለን። በተመሳሳይ ከግብር ከፋዮችና ከውስጥ ሰራተኞች ከራሳችን ሰራተኞች ጥቆማዎች እንዲቀርቡ ለምሳሌ የስነ ምግባር መከታተያ ክፍሉ የማያያቸው ማይደርሳቸው ማይዳስሳቸው እብን የከፍተኛ አመራሩ መካከለኛ አመራሩም ሳያውቃቸው የሚሰሩ የወንጀል ተግባራት ይኖራሉ። የሙስና ወንጀል ተግባራት ማለት ነው። እነዛ ጉዳዮች ላይ በዋነኛነት በቅርበት ያለ በስነ ምግባር የታነጹ ሰራተኞች እንዲሁም ግብር ከፋዎችም ያልተገባ ጥቅም መፈለግ የለባቸውም። እንደነዚህ አይነት የጉቦ ያልተገባ ጥቅም ፈላጊ ሰራተኞች ወይም ሲጠይቋችሁ ጥቆማ አቅርቡ የሚል ስርዓት አለን። በዛ ስርዓት ጥቆማ የሚቀርብበትን ስርዓት አበጅተን ጥቆማዎችን መቀበልና ጥቆማዎችን ማጣራት ነው ሶስተኛው ተግባራችን ማለት ነው። እነዚህን ጥቆማዎች በምናጣራበት ወቅት
የተከናወነ ወይንም የጠፋው የተፈጸመው ጥፋት በመደበኛ ዲሲፕሊን ሂደት ወይንም ደግሞ ሰራተኞች ተቋሙ የተሰጠው ስልጣን አለ። በዛ ስልጣን መሰረት ይሄን ዲሲፕሊን ጉዳይ ተከታትሎ እርምጃ የማስወሰድ ተግባር ደግሞ የስነ ምግባር መከታተያ ክፍል ነው። ይሄን የሚመራው ክፍል ነው። ይሄ ክፍል ይሄድበታል። ከባድ ዲሲፕሊን ጉዳዮች ከሆኑ እዚው ተቋሙ ውስጥ ሰራተኞቹ ባጠፉት ጥፋት ልክ ተከሰው ተከራክረው አላጠፋንም አጥፍተናል ለሚል ተገቢ ክርክር አድርገው በጥፋታቸው ልክ የእርምት እርምጃ ወይንም ደግሞ የዲሲፕሊን ቅጣት እንዲወሰድ እናደርጋለን። ያ በዲሲፕሊን የከሰስንባቸው ጉዳዮች በተመሳሳይ በወንጀልም ጭምር የሚያስጠይቅ ጉዳይ ሆኖ ከተገኘ ቀደም በአሰራር ስርዓት ለይተን እንደምናስተላልፈው ሁሉ ለፖሊስ አሁንም በወንጀልም መጠየቅ አለባቸው ብለን ወደ ፖሊስ ጉዳዩን እናስተላልፋለን። አሁን ከተቀሱልኝ የስነ ምግባር መከታተያ ዘርፎች አንጻር ምን የተገኙ ተጨባጭ ውጤቶች ነበሩ? የአሰራር ስርዓቱን በምን አይነት መንገድ አግዟል? እንደው ማሳያዎችን ብናነሳ ሰራተኞች ስልጠና ስንሰጣቸው ሁለት መሰረታዊ የሆኑ ነገሮችን እናነሳለን። አንደኛ ለራሳቸው ሰራተኞች ከስነ ምግባራዊ ድርጊቶች እንዲቆጠቡ፣ ሁለተኛው ሰራተኞች በውስጣቸው በዙሪያቸው ያሉ በስነ ምግባራቸው የተጓደለ ሰራተኞች ሊኖሩ ስለሚችሉ እነዛን ሰራተኞች በተመለከተ እንዲያርሟቸው፣ ከአቅማቸው በላይ ከሆነ ደግሞ ጥቆማ እንዲያቀርቡ እናደርጋለን። በዚህ ነገር ስናይ ውጤቱን ስናይ በርካታ ሰራተኞች አሁን በየተቋሞቻችን ወይንም በየቅርንጫፍ ጽህፈት ቤቶቻችንም ሆነ ዋና መስሪያ ቤት በርካታ ጥቆማዎች ያመጣሉ። የስነ ምግባር ጥሰት ተፈጽሟል በዚህ ጉዳይ በዚህ ስራ ዙሪያ በዚህ ስራ ሂደት ዙሪያ እየተባለ በየኬዙ በዝርዝር ጥቆማ እያመጡ እነዛ ጥቆማዎችን በምናጣራበት ወቅት ትክክልም ጥፋት ተፈጽሞ እየተገኘ ነው። ስለዚህ ሰራተኛው ለዛ ለስነ ምግባራዊ ለሆነ ድርጊት ተባባሪ ሳይሆን ያ ድርጊት እንዲታቀብ ወይንም ደግሞ እንዲቀረብ ጥቆማ ማቅረብ መጀመሩ ይህም ተጠናክሮ መቀጠሉና መስፋቱ ለእኛ አንድ ውጤት ነው። የሚቀርቡትም ጥቆማዎች በዛው ልክ ጥሩ ውጤት ያመጡ ናቸው። ሰራተኞች እነዛ ሲታረሙ ሌሎችም ከነዛ ትምህርት በመውሰድ ይታቀባሉ ማለት ነው፣ እየታቀቡም ነው። በሌላ መልኩ ደግሞ የግብር ከፋዮቻችን ወይ የታክስ ከፋዮቻችን የታክስ ከፋው ማህበረሰብ የምንለው ጠቅላላ ማለት ነው። አሁን ብዙውን ጊዜ ያልተገባ ጥቅም በመፈለግ የህገወጥ ደረሰኞችን በመጠቀም በወጪ አኔሮ ማቅረብ፣ ለተጨማሪ እሴት ታክስ ማወራረጃነት መጠቀም ብዙ ናቸው። በየቅርንጫፉ በገቢዎች ሚኒስቴር በጉምሩክ ኮሚሽንም በየቅርንጫፉም በዋና መስሪያ ቤትም የስነ ምግባር መከታተያ ክፍሎች ተደራጅተዋል። በበቂ የሰው ኃይል የተሟሉ ናቸው። በተመሳሳይ ለከፍተኛ አመራርም እንደየጉዳዩ ክብደት ለከፍተኛ አመራሮቹም አቅርቦ ወርዶ የሚጣራበት እጅ ከፍንጅ ሁሉ የሚያዙት በዚህ አግባብ የመጡ ጉዳዮች ናቸው በብዛት። መልካም። እንግዲህ ከሰሞኑ በክቡር ሚኒስትሩ የትስስር ገጽ ላይ ይፋዊ የትስስር ገጻቸው ላይ የቀረበ አንድ መረጃ ነበርና ያ መረጃ በዋነኝነት በተለያዩ የሚኒስቴር መስሪያ ቤቱ ቅርንጫፍ ጽፈት ቤቶች እንደዚሁም ደግሞ በሚኒስቴር መስሪያ ቤቱ ተጠሪ ከሆኑት ተቋማት በአንዱ በጉምሩክ ኮሚሽን ቅርንጫፍ ጽፈት ቤቶች የተፈጸሙ የሙስና ወንጀሎች ወይንም ደግሞ በእርሳቸው ገለጻ በውስጥ ሌቦች የተፈጸሙ የስነ ምግባር ግድፈቶች በተለያዩ ጊዜያት የተፈጸሙ የስነ ምግባር ግድፈቶች እጅ ከፍንጅ የተያዙባቸውን ሁኔታዎች ተገልጿልና እንደው እስቲ ጠለቅ ብለን የተወሰኑትን ለመመልከት እንሞክር። በየትኞቹ ቅርንጫፍ ጽፈት ቤቶች ናቸው? የጉዳታቸው መጠንስ ምን ያህል ነበር? እንደው የተሰራውን ስራ መመልከት ብንችል። እጅግ በርካታ ናቸው ጉዳዮቹ። ክቡር ሚኒስትሩም ለማሳያነት ይሄን ለማሳያነት ለመቀስቀሻ ይል የተወሰኑትን ዋና ዋና የሆኑትን አንስቶ ነው እንጂ ጉዳዮቹ በጣም በርካታ ናቸው። እርምጃ የሚወሰድባቸው በዲስፕሊን ደረጃ የሚወሰዱ በወንጀል ደረጃ ወደ ፌዴራል ፖሊስ የተላለፉትም በጣም ብዙ ናቸው። ለአብነት ከተነሱት ያክል አሁን በቅርቡ አንድ በዚሁ በገቢዎች ሚኒስቴር ዋናው መስሪያ ቤት የኢንቨስቲጌሽን ኦዲት አለ። የኢንቨስቲጌሽን ኦዲት ማለት በተለያየ በኢንተለጀንስ የሚሰባሰቡ መረጃዎች የሚገኙ መረጃዎች ተጠናክረው ግብር ከፋዎች ቀሪ ያልከፈሉት እዳ ወይንም ደግሞ ያጭበረበሩት የፈጸሙት ወንጀል በታክስ ላይ የፈጸሙት ወንጀሎች ሲኖሩ በተለያየ ቴክኒክ ሲደረስበት ያን የተደረሰበትን በኢንተለጀንስ ኦዲት የሚደረግበት አሰራር ነው። ይሄ በግልጽ ለግብር ከፋው የሚያውቀው አሰራር ነው ማለት ነው። በዚህ አሰራር መሰረት ተለይቶ የመጣን አንድን ግብር ከፋይ የአንድ ግብር ከፋይ ጉዳይ
ኦዲተሩ ጋር የኢንቨስቲጌሽን ኦዲተሩ ጋር በስራ ክፍሉ አማካኝነት ከተመረራለት በኋላ ሌላ ክፍል ያለ ጉዳዩ ማይመለከተው ሚዝ ኢንተለጀንስ ክፍል ያለ አንድ ባለሙያ ጉዳዩን በደላላ መልክ አይነት ሆኖ ያን ኦዲተር የማባበል አይነት ነገር የተደረገ ድርድርና በዛው አግባብ ሰራተኞች ከውስጥ በሰጡን ጥቆማ መሰረት ሰራተኛው ራሱ ይሄን መረጃም ሰራተኛውም የስራ ኃላፊዎቹን ጉዳዩን ደርሰውበት ተነጋግረውበት ጥቆማው በመስጠት ተይዞ ክትትል ሲደረግበት እንደተባለው የግብር ከፋው ኃላፊዎች ወይንም ደግሞ የግብር ከፋው ድርጅት ስራ አስኪያጅና ሂሳብ ሰራተኛ ከኛ አንድ ባለሙያ ጋር በመሆን የኦዲተሩን አባባል ገንዘብ የተጠቀሰውን ገንዘብ አክል ወደ 3.7 ሚሊዮን ብር ገንዘብ ሲቀባበሉ ለቀናት በተደረገ ክትትል በዚህ ክትትል ሲደረግ ደግሞ መታወቅ ያለበት ፌደራል ፖሊስ ኮሚሽን ዋና ተዋናይ አብረን ነው የምንሰራው። ህግ አስከባሪ አካል የምርመራውን አካል የምንረከበው እሱ ነው። በክትትሉ አብሮ ነው የሚከታተል ማለት ነው። በጋራ ነው በቅንጅት ነው የሚሰራው። ስለዚህ በቅንጅት ሰርተን እነዚህ ሰራተኛውም እያደራደረ ያለው የግብር ከፋው ኃላፊዎችም ድርጅቱ ኃላፊዎች ሁለቱም እጅ ከፍንጅ እንዲያዙ ተደርጎ የምርመራው ስራ በፌደራል ፖሊስ ኮሚሽን እንዲቀጥል ተደርጓል። ይሄ ነው ዋናው ድርድር። በተመሳሳይ ባለፉት ጊዜያት በቅርብ ጊዜያት ኦልሞስት በዚህ በጀት ዓመትና ባለፈው በጀት ዓመት መጨረሻ ብቻ በተለያዩ ቅርንጫፍ እዚህ አዲስ አበባ ያለው የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚባል አለ። እዛም በተመሳሳይ በጣም በሚያስገርም ሁኔታ በአዲስ አበባ መካከለኛ ግብር ከፋዮች ያጋጠመን የውጭ ድርጅት ነው ጥቆማ ያቀረበልን። በኢንቨስትመንት መጣ ማለት ነው። ወደ 12 ሚሊዮን ብር ተባለው ማለት ነው። ገደማ የተባለው ማለት ነው። አሁን ያን ጉዳይ ያቀረበው ራሱ ድርጅቱ ነው፣ ከውስጥ ሰራተኛ አይደለም። ድርጅቱ ሊወሰንብኝ የታሰበው ግብር ተገልጾልኛል፣ እየተደራደሩ ያሉት በዚህ ምጣኔ ነው፣ ከ180 በላይ ሚሊዮን ብር እንወስንበለን ብሏል። እሱን የሚወስኑት የህግ አንቀጽ ተጠቅሷል፣ መመሪያ አለ፣ በዚህ ነው። እሱ ግን እኔ ላይ ይሄን አክል ያ በዛ መመሪያ መሰረት ይሄን አክል ገንዘብ ሊወሰንብኝ አይችልም፣ ለዚህ ደግሞ እንደ ቅድመ ሁኔታ ይሄን ቀንሰን ወደ ዜሮ ኦልሞስት 4-5 ሚሊዮን ገደማ ብቻ እንድንወስንብህ 12 ሚሊዮን ብር ስጠን። ይሄ ሲሰማ በጣም ያስደነግጥ ነው። 12 ሚሊዮን ብር አንድ ሰው 12 ሚሊዮን ብር ለማፍራት በሀገራችን ምን አይል መንገድ መሄድ አለበት? ምን አክል ጉዞ የንግድ ህጋዊ ንግድ ጉዞ ተጉዞ ነው ይሄን ብር ማፍራት አለበት? አንድ ባለሙያ በድፍረት 12 ሚሊዮን ብር ጉቦ ሲጠይቅ ራሱ በጣም የሚያስቆጭ ነገር ነው። ሀገራችን ነው ያሳፍራል። ለዛውም የውጭ አካል መጥቶ ይሄን መረጃ ሲሰጥ እነሱንም በተመሳሳይ ሞዳሊቲ ወይንም በተመሳሳይ አካሄድ ክትትል ተደርጎ እጅ ከፍንጅ እንዲያዙ ተደርጎ አሁን በፍርድ ቤት ክርክር ላይ ናቸው። ከነኚህ ከተፈጸሙት የስነ ምግባር ግድፈቶች መለስ ስንል እንዲህ አይነት ክትትል መደረጉ የግብር አሰባሰብ ስርዓቱ ጤናማ እንዲሆን ምን ያህል አዎንታዊ አስተዋጽኦ አለው ይላሉ? እጅግ ከፍተኛ አስተዋጽኦ ነው የሚኖረው። አንደኛ ይሄ የሙስና የጉቦ ወይ የሌብነት የምንለው ተግባር አንዳንዱ በድፍረት የሚገባበት ነው፣ አንዳንዱ ደግሞ ተግፋፍቶ የሚገባበት ነው። ስለዚህ ኢንቫይሮንመንቱ ምቹ ነው። አንዳንድ ሙሰኞች በተለይ ሰራተኞች በእኛ በኩል በሰራተኞች በኩል ወደ ሙስና የሚገቡ ሰራተኞች እንዲሁም ግብር ከፋዎች አንዳንዴ መንግስት የሌለ ሁሉ የሚመስለዋል በራሱ አናሊሲስ ሰርቶ ማለት ነው። ህግ አለ፣ መንግስት አለ። ህግ አለበት፣ መንግስት አለበት ሀገር እያንዳንዱ ነገር ክትትል ይደረግበታል፣ ቁጥጥር ይደረግበታል። ይሄ እየተደረገ የሚያመልጥ ሊኖር ይችላል፣ ግን በአብዛኛው ክትትል ተደርጎ ይደረስበታል። ከመረጃ ወደ ማስረጃ መለወጥ ባይቻል እንኳን በመረጃ የሚሰወር ነገር የለም። እንደነዚህ ሲያዙ ሌሎች ሰራተኞች በተገፋፍተው የሚገቡት ኃላፊዎችም ሆነ ሰራተኞች ከዚህ ተግባር ይታቀባሉ። በተመሳሳይ ግብር ከፋዎችም በተመሳሳይ ሁኔታ ከእንደነዚህ አይነት ድርጊት መታቀብና ለመንግስት የሚገባውን ግብር ለመንግስት መክፈል ነው። ግብር ከፋዎች የሚያጭበረብሩትን ግብር ያልተገባ ደረሰኝ የተጠቀመ ከሆነ ማሽን የተጨበረበረ ማሽን ከየትም ሰርቆ ያመጣውን ምን ያደረገውን እየተጠቀመን ከሆነ እነዛን ደግሞ እየጠቆሙ ተቆርቋሪ ዜጎች ግለሰቦች እየጠቆሙ ኢቭን የጥቆማ አበል ሁሉ እንዲከፈል
የወረታ አበል ማለት ነው እንዲከፈል ተደርጎ ስርዓት ተዘርግቷል። እነዚህና የስነምግባር መከታታ ደግሞ በውስጥ በኩል በሰራተኞች ጥብቅ ክትትል ሲደረግ በተመሳሳይ የገቢ ላይ የሚደረገው ዘረፋ ይቀንሳል፣ እየቀነሰ ነው የሚሄደው። ግብር ከፋዮች የሚጠበቅባቸውን ግብር በታማኝነት እንዳይከፍሉ የሚያደርጉ የተለያዩ ምክንያቶች ቢኖሩም እንደው ከምክንያቶቹ መካከል ከሚጠበቅብኝ ወይ ደግሞ ከማስበው መጠን ከፍ ያለ ግብር ነው የተጠየቅኩት ብለው በማሰብ ወደ አልተገባው መንገድ እንዲሄዱ የሚዳረጉበት ስርዓት ወይም መንገድ ሊኖር ይችላል እና ቅሬታቸውን በተገቢ መልኩ ለማድመጥና የእናንተ አሰራር ትክክለኛ መሆኑን ለማሳመን የተዘረጋ መንገድስ አለ ወይ? መስሪያ ቤታችን መጀመሪያው ነው በአዋጁ በወጣው አዋጅ ድንጋጌዎች መሰረት የተወሰነብን ታክስ ቅሬታ ማቅረብ ትችላለህ። በ21 ቀን ጊዜ ውስጥ ውሳኔ ማስታወቂያ በወጣ በ21 ቀን ጊዜ ውስጥ እንትኑን ማቅረብ ይችላል። ቅሬታውን አንዱ እሱ ነው። ከቅሬታው በፊት ግን እዛ ከመድረሱ በፊት እያንዳንዱ የታክስ ውሳኔ ማስታወቂያ ከመውጣቱ በፊት ማለት ነው የመውጫ ውይይት የሚባል አለ። ኤግዚት ኮንፈረንስ፣ የኦዲት ኤግዚት ኮንፈረንስ። ልክ መግቢያ ኦዲት ሲጀምሩ ከግብር ከፋው ተወያይቶ ኦዲት እንደሚጀምረው ሁሉ ኦዲቱ ኢሹ ሳይደረግ ወይንም የኦዲት ግኝቱ ተፈርሞ ሳይወጣ በፊት ኦዲተሩ የራሱን አስተያየት ይሰጣል። እነዛ አስተያየቶች ላይ እዛ ላይ ማስረጃዎች ኦዲተሩ ያላያቸው ማስረጃዎች ካሉ በደንብ ተከራክሮ እንዲያሳምን እድል ተፈጥሯል ማለት ነው። ወደ ውሳኔ ከወጣ ደግሞ ውሳኔውን ተከራክረ እንትን በለ የሚል ነው። በተለይ ከሙስና ጥቅም ያልተገባ ጥቅም እየጠየቀ ሰራተኛው ግብር የሚያበዛበት ከሆነ አስቀድሞኑ ያ በተጠየቀ ጊዜ ማስረጃዎችን መያዝ ነው። መረጃዎችን በማንኛውም በስልክም የምነጋገር ከሆነ መቅዳት ነው። በተለያየ አግባብ የተደዋወሉባቸውን ስልኮች በትክክሉ ሪከርድ አድርጎ መያዝ ነው። እነዚህ ነገሮች ይዞ የተጠየቀውን ገንዘብ መጠንም በትክክል ቀድሞ ካሳወቀለኛ እኛ ክትትል እናደርጋለን። የሚኒስቴር መስሪያ ቤቱ እና የሌሎች ተጠሪ ተቋማት ሰራተኞች ለስነ ምግባር ግድፈት እንዳይጋለጡ የነርሱ አቅም የሚዳብርበት የገቢ ምንጫቸው ጠንካራ የሚሆንበት እንዲሁም በሚኒስቴር መስሪያ ቤቱ ሰራተኝነታቸው ደስተኛ ሆነው እንዲቆዩ ጥቅማቸውን ከመጠበቅ አንጻር ሌሎች የሚገባቸውን ነገር ከመስጠት አንጻር ምን ያህል ስራዎች እየተሰሩ ነው ያሉት የሚለውን እንደ ማጠቃለያ ብናነሳው። ይህ ጉዳይ ያው ሰፊ ነው። እንደ ተቋማችን ያው አጠቃላይ በየአመቱ አሁን ባለፉት 3 አመታት በየአመቱ ለሰራተኞች እውቅናና ሽልማት የመስጠት ጅምር ስራዎች አሉ። ጥሩ ጅማሮ ነው። በጣም የሚበረታታ ነው። ሰራተኛውም ደስተኛ ነው። በዚህ በአንድ በኩል ምንድነው በየአመቱ ቤስት ፐርፎርመር የሆነ ወይንም ደግሞ የተሻለ ስራ የፈጸመና በስነ ምግባሩ አርአያነቱ የተረጋገጠ ሰራተኛ እየተሸለመ ነው። ስለዚህ በዛው ልክ እነዚህ እውቅናና ሽልማት ተግባራት እየቀጠሉ ነው። በሌላ በኩል አጠቃላይ የሰራተኛው ወደ ሙስና የሚያስገቡት ምክንያቶች ብዙ ቢሆንም ሁሉ ሰራተኛ ደግሞ ሙስናን የሚያገኝበት ቦታ ላይ ብቻ ስለሆነ ወይ ደግሞ ደሞዙ አነስተኛ ስለሆነ ወይ የሚያገኘው ጥቅም አነስተኛ ስለሆነ ብቻ ወደ ሙስና ከገባ ይሄ አገር በዚህ አግባብ ሊገነባ አይችልም። አጠቃላይ ሀገራችን ገና ታዳጊ ሀገር ናት። ሁላችንም አነስተኛ ገቢ ነው አለን። መንግስት በተቻለው መጠን ለዚህ ተቋም የተወሰነ የተለየ ሞዳሊቲ ለማዘጋጀት ጥረት አድርጓል። በፊትም ከ2000 ዓ.ም ጀምሮ የተወሰነ ልዩ እንትኖች አሉ፣ ጥረቶች ተደረጉ። ነገር ግን በሰራተኛው በኩል አሁንም የሚነሱ ደግሞ ብዙ ጥያቄዎች አሉ። እሱን ተቋሙ እያየ ነው፣ ጥናቶችም እያስደረገ ነው። እንግዲህ በቀጣይ ደግሞ መንግስት በራሱ አቅጣጫ አጠቃላይ አሁን ሀገራዊ ሁኔታውም ይታወቃል። ሀገራዊ ሁኔታውን አይቶ በራሱ መንገድ የሚሄድ ይሆናል እንጂ አጠቃላይ ሞዳሊቱ በሰራተኛ በኩልም የሚነሱ አሉ። ነገር ግን ዳይሬክትሊ ይሄ ነገር ስላልተሟላ ነው እዚህ ውስጥ የገባው ብለን መደምደም አንችልም። ምክንያቱም ከእኛም በታች የሚያገኛለ አርኪም እንዳልሆነ እንደ ሀገርም ሁሉ ነገር ስለሚታወቅ ማለት ነው። እሱ ራሱን እኔ ባለሙያ ስላልሆንኩ በዛ ጉዳይ ሙሉ መረጃ መስጠት አልችልም። መልካም፣ በጣም እናመሰግናለን አቶ አክሊሉ። እኔም አመሰግናለሁ። ተመልካቾቻችን፣ ከራስ ለራስ በተሰኘ ዝግጅታችን በዋነኝነት እንግዲህ አንድ ለአንድ በተሰኘው መሰናዶ ከአንድ እንግዳ ጋር ቆይታ አድርገን ነበረ። ቆይታችንን እንደወደዳችሁ ተስፋ እናደርጋለን። እንግዳችን አቶ አክሊሉ መንግስቱ ነበሩ። በገቢዎች ሚኒስቴር የስነ ምግባር መከታተያ ዳይሬክቶሬት ዳይሬክተር ናቸው። በድጋሚ እናመሰግናለን። መልካም ጊዜ።